የውጭ ሀገራት የቀጥታ ተሳትፎ ነበራቸው ቅንጅትን በመክፈት ወደፊት በማረግ ወደኋላ በማረግ የውጭ ሀገራት ልዩ ስሜት ነበራቸው ሀገራት ስትል ማለቴ ዓለም አቀፉ ማህበረሰብ የሚጠብቀው ነገር አለ የሚባል ነገር አሁን ሲሰማ ነበርና ማን ነው ዓለም አቀፉ ማህበረሰብ መንግስታት ነው ሊሆን የሚችሉት ወይስ ዓለም አቀፍ ድርጅቶች ወይስ መንግስታ ያለው ድርጅቶች ናቸው ምንድነው ቅንጅት እንደዛ ተጋግሎ በሆነ ባጭር ወር ውስጥ በወራት ውስጥ በኢትዮጵያ ፖለቲካ ውስጥ በምን ምክንያት እንደዛ ሊሆን ቻለ ወል ሂደቱን በደንብ ማወቅ ያስፈልጋል በፊት የነበረው አስተሳሰብ ይሄ በጠበንጃ የመጣ ኃይል ነው በጠበንጃ ካልሆነ በስተቀር በሰላማዊ ትግል ስልጣኑን ሊያጣ አይችልም የሚል አስተሳሰብ ነበር እኛ ወደ ፖለቲካ ትግሉ ከመጣን በኋላ ይሄን አስተሳሰብ ሰበርነው ይቻላል እንደውም ጠበንጃ የኢሃዴግ ጠንካራ ጎን ነው የሱ ደካማ ጎኑ ሰላማዊ ትግል ነው ዴሞክራሲ ነው በዚህ ነው ቻሌንጅ ምናደርገው የሚል አስተሳሰብ ይዘመጣል እንደ እብድ ነበር ብዙ ሰው ይቆጥራል አሁን ቀደም አንዳንዶቹ ሙሽ ያላቸውም ሰዎች ወደኛ መምጣት ያልፈለጉት የማን ሞኞች ናቸው እንዴት ነው በሰላማዊ ትግል ይሄን መንግስት ቻሌንጅ ማድረግ የሚቻለው በሚልም ነበር አይቻልም የሚል መደምደሚያ ነበራቸው ባጭር ጊዜ ውስጥ ያን ማሳየት ይቻላል በሰባት ወር ይመስለኛል በተቋቋማችሁ በተቋቋምን በሰባት ወር ውስጥ ምርጫ ውስጥ ገብተን 2 ለፓርላማ 14 ለክልል ምክር ቤት መቀመጫ አሸነፈ ከሱ በላይ ግን በየክርክር መድረኩ ቀርበን ኢሃዴግን you know ፋታ መንሳት ጀመር በሐሳብ መብለጥ እንደሚቻል ማሳየት ቻለ ከዛ ህብረተሰቡ ዴ በሰላማዊ ትግል ለካ ለውጥ ይመጣል የሚል ተነሳሽነት ያሳደረ መጣ ስለዚህ የሚቀጥለው 97 ላይ የተካሄደውን ምርጫ በጣም በህብረተሰቡ እንዲጠበቅ ያደረገው አጓጉ ያደረገው በኢንተርናሽናል ኮሚኒቲውም አጓጉ ያደረገው 92 ላይ ያሳየነው ተነሳሽነት ከ92 ቀጥሎ ያጠራቀም ይዘነ የመጣ ነው ጉዳይ እንግዲህ ዝም እየሰገምት ኢዴፓ የተባለው ፓርቲ ሲመጣ ይዞት የመጣው የፖለቲካ አሰላለፍ እና የስልጣንን በተመለከተ ያለው አተያይ ከብዙዎቹ ከሌሎቹ በጊዜው ከነበሩ ፓርቲዎች የተለየ ይመስለኛል። ፓርቲዎች የምርጫው አዜማ መጥተው ምርጫ ካለቀ በኋላ ትንሽ ተንጫጭተው ሚጠፉ ናቸው እዚህ ሀገር ያሉት የተቃዋሚ ፓርቲዎች የሚሉ ወገኖች አሉ። ሌላው ደግሞ አማራጭ ሐሳብ ከማቅረብ ይልቅ ገዢው ፓርቲ እንዲያርጓል እንዲያጉድሏል እንዲብሏል ብሎ ጣት ከመጠቆም የዘለለ ፕሮግራም አዘጋጅተው እንደዚህ አርገው የሚመጡ አይደለምም እየተባሉ ሲተቹ እንሰማለን እና በእናንተ እይታ በአጠቃላይ ማለት ነው ኢትዮጵያ ፖለቲካ ውስጥ እንደቆየ ፖለቲከኛ እስካሁን ድረስ በፖለቲካ ፓርቲዎች እንቅስቃሴ ውስጥ ውጤታማ የሚባል ለውጥ ሊመጣ ያልቻለው በመንግስት ጫና ነው ልንል ምን ይችላል ወይስ በራሳቸው በፖለቲካ ፓርቲዎቹ ድክመት ነው ምን ይላል ወይስ በመራጩ ህዝብ ወይስ በአጠቃላይ በህዝቡ ጉዳዩን የመረዳት ያለ መረዳት ጉዳይ ላይ የተመሰረተ ነው በሶስቱም ነው የትኛው ያመዝናል የፓርቲዎቹ ችግር ያመዝናል ወይስ ከመንግስት የሚደረገው ጫና ያመዝናል ወይስ ህዝቡ ጉዳዩን የሚረዳበት ሁኔታ ያመዝናል እንግዲህ አንጻራዊ ነው ሁሉ ነገር እሺ እሱን ሚዛን ላይ አስቀምጦ ይሄኛው ያመዝናል ማለት ከባድ ተመጋጋቢ ናቸው ምንድነው አንድ ጥሩ ገዢ ፓርቲ የሚኖርህ ጥሩ ተቃዋሚ ፓርቲ የሚኖርህ የበቃ ህብረተሰብ ሲኖር ነው ከሌላ ዩኒቨርስ ምን መጣ አይደለንም ፓርቲዎቹ ወይ በፓርቲዎቹ ውስጥ ያለን ሰዎች ከዚህ ህብረተሰብ ምን መነጭነን ስለዚህ አንድ የበቃ ህብረተሰብ ጥቅምና ፍላጎቱን ጠንቅቆ የሚያቅ ለዛ ጥቅምና ፍላጎቱ እውን መሆን መክፈል የሚገባውን ዋጋ መስዋዕትነት ማዋጣት የሚችል ህብረተሰብ ጥሩ ፓርቲዎች ይኖርታል ጥሩ የፓርቲ መሪዎች ይኖርታል በዛ ደረጃ ያልሆነ ህብረተሰብ ደግሞ ከዛ ጋር የሚመጥን ፓርቲ የፓርቲ መሪ ነው የሚኖረው ስለዚህ ተመጋጋቢ ናቸው ነገሮች እንግዲህ ይሄን ሁኔታ ለመለወጥ የመንግስት ሚና ከፍተኛ ነው ቁርጠኛ የሆነ መንግስት በታሪክ አጋጣሚ የሀገሪቱን አጠቃላይ የፖለቲካ ችግር በደንብ የተረዳ ችግሩን ለመፍታት የሚያስፈልገውን መፍትሄ በደንብ ያወቀ ኃይል ህዝቡን ሞቢላይዝ አድርጎ አጠቃላይ የፖለቲካ ባህል ለውጥ አምጥቶ ይሄን ችግር ለአንዴና ለመጨረሻ ጊዜ ሊፈታው ይችል ነበር ትልቁ ሚና ችግሩን በመፍታት ረገድ ትልቁ ሚና የሚጠበቀው ከመንግስት ነው ቀጥሎ ከፖለቲካ ፓርቲዎች ነው ከዛ ቀጥሎ ህዝብ ሊመጣ ይችላል የችግሩን ምንጭ ካየነው ግን እንደ ህዝብ ምን ጋራው ነው ማንንም ሊድን አይችልም በዚህ በኩል ኢሃዴግ የሚባለው ስርዓት ዝም ብሎ ከየትም የመጣብን አይደለም የኛ ውጤት ነው እኛም የኢትዮጵያን ችግር መፍታት ያቃተን ተቃዋሚ ፓርቲዎች ከየትም የመጣን አይደለም ከኢትዮጵያ ህዝብ የመጣን የኢትዮጵያ ህዝብ ይሄን መጠየቅ ስላልቻለ ነው ሁልጊዜ የችግሩ ምንጭ ፖለቲከኞች አድርጎ ያይና ውጤት የሚጠብቀው ከነሱ ስለሆነ የሚፈልገው ውጤት ሳይገኝ ይቀራል ትልቁ ችግር ይሄ ነው ውጤት የሚመጣው ከህዝብ ነው ከእያንዳንዱ ዜጋ ነው እያንዳንዱ ዜጋ በሚያዋጣው ጉልበት ገንዘብ ጊዜ ዕውቀት ነው
የለውጥ ኃይል የሚሆን የፖለቲካ እንቅስቃሴ መፈጠር የሚችል ነው። ስለዚህ እንደሱ ብለን ልንወስደው እና ተመጋጋቢ ነገሮች ናቸው። አሁን የኛ የኢዴፓን ችግር ውስጥ መውደቅ ካየን በሶስቱ ማቅጣጫ ይመጣ ነው። በነገር ላይ የመጀመሪያ ቁጭ ብለን ኢዴፓን ስንመሰርት ነቅሰን ያወጣናቸው ችግሮች ይሄ ነው። አንድ ኢትዮጵያ ውስጥ ለውጥ አመጣለ የሚል የፖለቲካ ፓርቲ መንግስትንም መታገል አለበት፣ በተመሳሳይ ሁኔታ ተቃዋሚ ፓርቲዎችን መታገል አለበት። ገዢው ፓርቲ ጨምሮ ተቃዋሚ ፓርቲዎችን ጨምሮ ገዢው ፓርቲ ውስጥ ያሉት ችግሮች ተቃዋሚ ፓርቲ ውስጥም አሉ። እነዚህንም ታግለ ማሸነፍ ያስፈልጋል። ሶስተኛ ህብረተሰባችን ውስጥ ለፖለቲካ ባህል ግንባታ፣ ለዲሞክራሲ ግንባታ ጸር የሆኑ አመለካከቶች አሉ፣ አስተሳሰቦች አሉ። እነዚህን ሶስት ነገሮች አጣምረን ማንፈታ ከሆነ በመንግስት ለውጥ ብቻ የኢትዮጵያን ችግር አንፈታውም የሚል ግምገማ ነው። መጀመሪያ ገና ኢዴፓን ከመመስረታችን በፊት ይዘን ይመጣል። ኢዴፓን ስንመሰርት የመጀመሪያው ቃለ መጠይቅ ወይም ጋዜጣዊ መግለጫ ላይ ይሄን ሀሳብ ነው አጽንኦት ሰጥተን የገለጽ ነው። ወዲያው ጫጫታ ነው የተፈጠረው። የማን ጉድ ናቸው ተቃዋሚን የሚቃወሙ? የማን ጉድ ናቸው ህዝብን እንታገላለን የሚባለው? እንደዛ ስንል ኢዴፓ ያለ ጊዜው ቀድሞ የተወለደ ፓርቲ ነው ማለት ይቻላል። እኔ አንድ ሁለት ነጥቦች በልደቱ ሀሳብ ላይ ልጨምር። እኔ እንደውም መጀመሪያ እነዚህን ነገሮች ስታነሳ ፕሮግራማችን አንብቡ ይሆን ወይ ብዬ ነበር። ምክንያቱም ኢዴፓ ሲመሰረት ሶስት ነገሮችን መታገል አለብን ያል ነው፣ መንግስትን፣ ተቃዋሚ ፖለቲካ ፓርቲዎችን እና ህዝቡን። ያው ትንተና አለው። አንዱ ግን ችግራችን የነበረው ይሄንን ነገር በስፋት ወደ ማህበረሰብ ውስጥ በማድረስ ሂደት ግንዛቤ ለመፍጠር ሾርት ካሚንጎች ነበሩብን እና ግን ብዙ ታግለንበታል፣ መጨረሻም ዋጋ ከፍለንበታል። ይሄ አቋማችንም ነው ልዩነት እንዲፈጠር ምክንያት የሆነው። ራሳችን የመታገል ባህሪ የሚመለጨው ተቃዋሚ ፖለቲካ ፓርቲ እንታገላለን ስንል ነው። የምንታገለው ኃይል ውጭ ያለውን ሳይሆን ራሳችንም ነው። በውስጣችንም ትግል ያስፈልገናል። የተለመደውን አሰራር ለመለወጥ ከተለመደ አስተሳሰብ የመጣውን ኃይልም ለመለወጥ የምናደርገው ትግል ዊዝን አወር ሰልቭስም ጭምር ነው ብለን ስለምናምን ቅድጅት ውስጥ ትግል ማካሄድም ችግር የነበረበት ሁኔታ አለ እና በዚህ መንፈስ ብንመጣም የፈለግነውን ነገር ከግብ ለማድረስ ያልቻልነው የማህበረሰቡ የንቃተ ህሊና ደረጃ ፍላጎት እና መሰል ነገሮች ናቸው። እኔ እንደውም የማስበው ምንድነው አንዳንዴ በተለያየ መንገድ የሚያገኙ ሰዎች ተቃዋሚ ፖለቲካ ፓርቲዎች ደካማ ናችሁ፣ አትረቡም፣ ስራችሁን አትሰሩም፣ ኃላፊነታችሁን አትወጡም ይለናል። አዎ ያልተወጣንባቸው ብዙ ተጨባጭ ሁኔታዎች አሉ፣ ግን ኦልተርኔቲቭ አማራጭን ቀርበናል። ባለው ተጨባጭ ሁኔታ ላይ ተመስርተን ያንን ባለው ተጨባጭ ሁኔታ ላይ ተመስርተን ያመጣውን አስተሳሰብ የሚተቸን ኃይል ሁለት እድል አለው። አንደኛ በውስጣችን ውስጥ ገብቶ እኛ ያለብንን ክፍተት አርሞና አስተካክሎ ሊያጠናክረን እድል አለው፣ ወይ ደግሞ የተሻለ የሚለውን አማራጭ መስርቶ ሊያሳየን ይገባል። ግን ምንድነው ሁል ጊዜ የሆነ ኃይል የኢትዮጵያን ፖለቲካ በሆነ አጋጣሚ ለውጦት የዛ ድልና የዛ ለውጥ ተጠቃሚ መሆን ነው የሚታሰበው እንጂ የራስን አማራጭ ይዞ መምጣት ያለውንም አማራጭ ማጎልበትና ማጠናከር ፍላጎቱም የለም ተነሳሽነቱም የለም። አንድ ቀን ሳንቲም የሆነ ብር እሱንም እርግጠኛ አይደለሁም ምን ያህል ማህበረሰብ ኮንትሪቢዩት እንደሚያደርግ በዛ መንገድ የኢትዮጵያን ፖለቲካ እንለውጠዋለን በሚል የተደረገው እንቅስቃሴ ፈተና ነው። ሶ ማህበረሰቡ መራራ ትግል እንዳለ በጣም ፈታኝ ትግል እንዳለ ጊዜ የሚጠይቅ ትግል እንዳለ አይረዳም። እና የእሱን ተሳትፎ የሚጠይቅ አዎ ገንዘቡንም ማዋጣት እንዳለበት አያምንም። ካለቀለት ምንድን ነው እኔ የማስፈልገው እንዲል ነው የምናደርገው። ሁለተኛው ደግሞ ማህበረሰቡን የምናስፈራበት መንገድ አለ። ትግሉ የሞትና የሽረት የመሞትና የህይወት መዳን አድርገን ስለምንወስደው ሰው ሁሉ ይፈራል። ትግሉ መቀላቀል የትግሉ አካል መሆኑ ይሄን ነገር እንዲረዳ አይደለም የምናደርገው እና ትግሉን የራሳችን ለማድረግ ስለምናስብና ሌላ ኃይል እንዲቀላቀለን ስለማንፈልግ ሁልጊዜ ችግር ነው የምናወረው። የራሳችንን አይደለም የውስጣችንን ፈትሸን አዲስ ነገር ማምጣት አይደለም። እና እዚህ ላይ ግን ምንድን ነው አሁን ተጽዕኖውን በደንብ ማየት እንዲቻል ብዬ ነው። አሁን ኢዴፓ እንደዚህ አይነት በጣም ገንቢ የሆነ ሚና ነው ይዞ የመጣው። ለምሳሌ ለመጀመሪያ ጊዜ ኖ ይሄ የጭፍን ተቃዋሚነትና የጭፍን ደጋፊነት የፖለቲካ አካሄድ አገራችንን ያጠፋል፣ ወደማንፈልገው ትርምስ ውስጥ ያስገባናል ሄዶ። ስለዚህ እዚህ ላይ ቆም ብለን ማሰብ አለብን። ገዢውን ፓርቲ የምንቃወምበትና የምንታገልበትም ሁኔታ ጤናማ መሆን አለበት፣ ጥንቃቄ የተሞላበት መሆን አለበት ብለን ገዢውን ፓርቲ መቃወም ብቻ ሳይሆን
በሚሰራቸው ጥሩ ያልሆኑ ነገሮች በሚሰራቸው ስተቶች መረጃን መሰረት አድርገን መቃወም አለብን መታገል አለብን ጥሩ ነገር ሲሰራ ደግሞ ባህል የመለወጥ ተልኮ ስላለን ጥሩ ነገር ሲሰራ ደግሞ ማመስገን አለብን ፍላጎቱም ካለው ጥሩ ነገር በመስራት ላይ በአገር ጉዳይ ላይ አብረን መስራት አለብን ብለን አዲስ ባህል ነው ይዘን የመጣነው ተመስርተን ብዙ አልቆየንም ከተወሰነ ወር በኋላ 120 አመራሮችን ነው በደንብ አድርጎ ፓርቲውን ምናንቀሳቀሰውን ሰዎች እስር ቤት የከተተ ወሸና አንተም አንድ ላይ ነበርአችሁ አዎ አደገኛ ቡዘን የተብለን አንድ ላይ አልነበርንም እሱ ዘዋይ ነበር እኔ አንድ ጣቢያ ግን አዳሳደሯችሁ መሰለኝ ከዛ ነው የወሰሯችሁ አይደለም አይደለም ቄራ አብረን አደርን አዎ ግን እስር ቤታችን ይለያል ሹዋሮቢት እሱ ወደ ዘዋይ ሄዳ እሱ ከቢሮው ነው የወሰዱት የባንክ ማናጀር ነበር ያኔ እኔም ያው ቢዝነስ ውስጥ ነበር ግን ሁለታችንም አደገኛ ቡዘን የተብለን የታሰረው በዚህ ጊዜ በለውጥ ውስጥ ነን ያለ ነው ነገሮች እየተለዋወጡ ነው እዚህ ሀገር በፖለቲካው በመንግስት ደረጃ ለስር ተዳርገው የነበሩ ከሀገር ተሰደው የነበሩ ሰዎች ተመልሰዋል መንግስት ወቅና መስጠት ጀመረ ከሞላ ጎደል ሁኔታዎች ለተቃዋሚ ወይም ለተፎካካሪ ፓርቲዎች ሚመች ነው እየተባለ ይነገራል አሁን እንቅስቃሴ ለማድረግ በሰላማዊ መንገድ እንቅስቃሴ ለማድረግ ግን ምን ነው ሁናቴ አሁን ከ97 ምርጫ 92 ምርጫ አካባቢ ከነበረው አሁን ምርጫ ከፊታችን አለ ከአንድ አመት በኋላና ጋር ስታነጻጽሩት የፓርቲዎቹ የተፎካካሪዎቹ ፓርቲዎች እንቅስቃሴ ግለት ቀንሷል በዚህ ምቹ ሁኔታ ውስጥ ሲመቻቸው ግለታቸው ይቀንሳል አለመመቸት ነበር የሚያዋጣው ለኢትዮጵያ ፖለቲከኞች እንግዲህ ምንድነው ለረጅም አመት ምናልባት እንግዲህ ቤፓ ከተመሰረተ ጀምሮ እነቱን ለመነጋገር እንደው አንድ ሁለት ፖይንቶች እዚህ ላይ አንሳና የህብረ ብሔራዊ የኢትዮጵያ ፖለቲካ ትግል አብቅቶለታል ተደምድሟል በሚባልበት ጊዜ ነው የመጣ ነው ሌላው ሰውን ለመቀበል ያዳገተው ያ ነበር ሁሉም ፓርቲዎች በብሔር ተደራጅተው ትግል ውስጥ በነበሩበት ጊዜ ነው ህብረ ብሔራዊ ፓርቲ ዴፓ ብቻ ነው ስንመሰረትም ያንን አጀንዳ ተቀብለን ወደዛ መሄድ አለብን ብለን ስናምን ለሰው ለመገንዘብም ከባድ ነበር ኦሬዲ ህብረ ብሔራዊነት ተደምድሟል ተብሎ የታሰበበት ሁኔታ ላይ ሆነን ነው ማለት ቀድም ያነሳው ጥያቄ ዴፓ ራቅ አርጎ የማየት ባህል ነበረው የሚለው ነገር ምን ቀበለው ለዚህ ነው ያለ ምክንያትም አይደለም ማለት ነው ግን ኢህአዴግ ውስጥም ከሚገባው በላይ አድርጎ አንድ ፓርቲ መሆን አለብን ኢትዮጵያን የሚያዋጣት ህብረ ብሔራዊነት ነው አንድነት ነው የሚለው መንፈስ ከመቼውም ጊዜ በላይ ተንጸባረቀን ያለው ይሄ አልነበረም ያ እንደ ኢዴፓንስን መሰረት የነበሩት የብሔር ፓርቲዎች ናቸው እና ይሄ ችግር ነበር በያምናለው ለጠቅሰው የፈለኩት ነገር አሁን ያለውን ተጨባጭ ሁኔታ በሚመለከት ተቃዋሚ ፖለቲካ ፓርቲዎች ሚናቸውን ለመወጣት እንዳይችሉ ያገዳቸው ይዞት የመጡት አጀንዳ አሁን እየተራመደ ካለው አጀንዳ ጋር ኮምፓቲብል አይደል ይገጥም አይችልም ምክንያቱም ለረጅም ጊዜ ዕውቅና መስጠት መቻቻል መከባበር አብሮን ለመስራት መዘጋጀት ልዩነቶችን አፕሪሼት ማድረግ ማለት አንድነትን ብቻ ሳይሆን ልዩነትን በልዩነት ውስጥ በአንድነት ውስጥ ልዩነት እንዳለ መቀበል መንግስትና እነዚህ ነገሮች በሙሉ ፈተና ናቸው ለረጅም ጊዜ በፈተናነት ይዘው ነው የመጣቸው አሁን በድንገት ከኢህአዴግ ውስጥ የነገር ፈንድቶ ሲወጣ እና አጀንዳ ሆኖ ሲቀርብ ራሳቸውን ከዛ ጋር እንዲታጣጥሙት ፈተና ሆኖባቸዋል ማለት ነው በሚፈልገው ደረጃ ራሳቸውን ለውጠው ለወቅቱ በሚመጥን ፖለቲካ ለመገኘት ፈተና ላይ ናቸው ይቀረው እንግዲህ አንድ አመት ነው ምርጫ እንደሚካሄድ ስናቅ ሁለት አመት ሆኖናል ለውጡም ከተካሄደ ምናልባት 3 አመት አካባቢ 2 አመት ተኩል አካባቢ ሆኖታል ይሄ ጊዜ ለኔ አንድ ፖለቲካ ፓርቲ መስርቶ ወደ ህዝብ ለመግባት በቂ ጊዜ ነበር በሚጠበቀው ደረጃ ራሳቸውን ካለው ተጨባጭ ሁኔታ ጋር አጣጥመው ወደ መድረክ መምጣት አልቻሉ አንዱ ፈተና የሆነባቸው አብዛኛውን አጀንዳ ኢህአዴግ ነጥቆታል አጀንዳዎቻቸው በሙሉ ኢህአዴግ አጀንዳ ሆኗል አጀንዳ መፍጠር ሊያስፈልግ ነው ወይ ኢህአዴግን የሚመስል ነገር መሆን አለበት ያንን እንዳትሆን ደሞ ላለፈው 27 አመት ከዚህ አጀንዳ ጋር ትግል ውስጥ ነው የቆየው አሁን የሚባሉት የቃላት ለውጥ ካልሆኑ በስተቀር ነገሮቹን የማስፈጸሚያው መንገዱ መለወጡ ካልሆነ በስተቀር መንግስት መሆኑ በመሆኑ ይህንን ነገር በስፋት ለማሰራጨት እድሉ ማግኘቱ ካልሆነ በስተቀር ስንላቸው የነበሩ ነገሮች ናቸው። ተቃዋሚ ፖለቲካ ፓርቲዎች መንግስትን እውቅና መስጠት አለባቸው። በመከባበር ፖለቲካ ላይ አጀንዳቸውን ማራመድ አለባቸው። መንግስትን ጠንካራ ጎኑን አፕሪሼት ማድረግ ደካማ ጎኑን መተቸት አለባቸው። ተወደደም ተጠላም በመርጫ የመጣ መንግስት ከሆነ ድረስ ይሄንን መንግስት እንደ መንግስት ሪኮግናይዝ ሊያደርጉት ይገባል። ልዩነት ቢኖርንም ግን ይሄንን አገር በመምራት ሂደት ውስጥ ያለውን ሚና
አንደርስታንድ ማድረግ አለብን መቀበል አለብን ብለን እየመጣን ኢትዮጵያ ስረኞች ሊኖራት አይገባም ብለን ታግለናል ለረጅም ጊዜ ስረኞች ሊኖራት የማይገባ ሀገር ነች በተለይ ፖለቲካ ስረኛ ይወንጀል ማለት አይደለም እነዚህ ነገሮች በሙሉ አሁን እናያቸው በአንድ ወይንም በሌላ መንገድ የአቀራረብ የቋንቋ የዘይቤ ለውጥ ካልሆነ ኢዴፓ ያላለበት ጊዜ እነዚህ ነው በኔ እምነት የቅድሚያ ጉዳይ እንጂ በኔ እምነት የፕራዮሪቲ ጉዳይ እንጂ ኢትዮጵያ ውስጥ ሊያታግሉ የሚችሉና የሚገቡ አጀንዶች በጥልቀት በስፋት ኤግዞስቲቭሊ ተከይዶባቸዋል ማለት አይደለም ምለም ትግሉን ለማስቀጠል ካለንበት ሰዓትና ሁኔታ ተነስተን ትግሉን የሚያስቀጥሉ አጀንዳዎች ፈጥሮ ማህበረሰቡን በዛ አጀንዳ ዙሪያ አሰባስቦ ትግሉን እንደገና ነፍስ መዝራት ይቻላል የሚል እምነት አለኝና አጀንዳ ተነጥቀናል ስንል አልቋል ማለት ኢትዮጵያ ውስጥ ያለው አጀንዳ አልቋል ስብስብ ችግርና ትግል የሚያስፈልገው ጉዳይ ተጠናቋል ማለት አለም መሰረታዊ ነገሩ ለኔ አሁንም ልደቱን ብሎታል ትግል አልተጀመረም መልካም አጀንዳ ጥያቄዎች ላንሳሽ መረር ያቀው መረር ያለ ፍጭትም ገና መንግስት ላይ እየተሰነዘረ አይደለም ጠንከር ያለ በጥናት ላይና በዝግጅት ላይ የሚካሄድ ቻሌንጅም ኢህአዴግ አልገጠመው ያው ደብለቀለቅ ብሎ ይሄደ ነው እና በዚህ ሂደት ውስጥ ለይተጎራ ያሳሰብ ለእናን ተጠብቀ ለመታገል የምትችልበት እድል አጃጀር ጥያቄዎች እንጠይቃችሁ በሁለታችሁ መሃል በፖለቲካ አካሄድ ዙሪያ በኢዴፓ የፖለቲካ አካሄድ ዙሪያ ያሳብ ልዩነት አለ ብዙ ጊዜ በየስብሰባዎቹ ከፍተኛ ልዩነት የሚታይብን እኔና ሙሽ ነው ተቋርፈን ወጥተን መንገድ ስንሄድ ነው ወይ መኪና አለመኖር ወይንም ትራንስፖርት አለመኖር አንዳችን ባዳችን እንድንሄድ ያስገደደን ያለፈውን እየረሳን ሄድንበት አለ ኢቭን ምልስም መጥቀስ አያስፈልገኝም እንጂ አንድ ቅድጅስቱ የነበረ ግለሰብ የጻፈው መጽሐፍ ላይ መሰረታዊ በሆነ አጀንዳ ላይ እኔና ልደቱ ተለያይተን ልደቱ ብቻውን ቀርቷል ሙሽም ከልደቱ ጋር ያሳብ ልዩነት አምጥቶ ልደቱ ብቻውን ያን አጀንዳ ይዞት ሄዷል እስከመባልም ደርሷልና እኔና ልደቱ በብዙ አጀንዳዎች ላይ ምን ላይበት ምን ፋጭበት ነገር አለ ግን ያው ወዳጅነቱ በአብዛኛ ድምጽ ወዳጅነቱ እንዳለ ነው ጥያቄው እኔ ወዳጅነት ከመጥለው የትግል አጋርነት የትግል ወዳጅነት ብትለው ጥሩ ምክንያቱም ይሄንም ለው በአንዳንድ የፖለቲካ ፓርቲዎች ውስጥ በሐሳብ ስትለያይ ትፈራረጃለህ ገዢ ኮንክ በተለይ እስከማሰርት ደርሳለህ ሐሳብን የተቃወመና እንዲህ አይነት በፓርቲ ውስጥ በሐሳብ መለያየት እሱን ተቀብሎ በመደበኛ ህይወት ደግሞ ያንን ወዳጅነት ጓዳይ ግንኙነትን አንድ ላይ አርጎ መቀጠል ቀላል ነገር ስለአይደለ ነው እንደዚህ አርጌ ላቀርበው ልዩነት የሐሳብ ልዩነት ለማሰር ወይንም ለማሳሰር ምክንያትም ይሁን ቢሆን ኖሮ ወይኔ ወይ ልደቱ አንዳችን አስረን ነበር እሺ በፖለቲካ በኢትዮጵያ ፖለቲካ ውስጥ ባልተሳተፍኩ ባልጀመርኩት ይሄን ጉዳይ ያላችሁበት ጊዜ ነበር ሞሽ ምን ነው ባልገባው ብለ ታቃለ ፖለቲካ ውስጥ በዛ መንፈሱ ሊሆን አይችልም አንዳንዴ አቅም የሚያንስ ጊዜ አለ አቅም የሚያጥርህ ጊዜ አለ ለመስዋዕትነት ከቤቱ ቀስቀሳ ያወጣው ህዝብ ለመስዋዕትነት ለታታገለው ይዘው ያወጣው ማህበረሰብ ለተካላከለው ካደጋ ለተጠብቀው ለተታደገው አቅም ሲያጥርህ ይሄ ስሜት ይመጣብሃል ለምን ይሄን አረኩት ይህን ባላረገው ኑሮ ከቤቱ ባልወጣ ባልታሰረ ስራውን ባላጣ ባልተሰደደ ባልተገደለ ትላለ ግን መልሰ ደግሞ ትግል ምክንያቱም ኢትዮጵያ ውስጥ እየተካሄደ ያለው ሰላማዊ የውይይት ትግል አይደለም ብዙ መስዋዕትነት ያስከፈለና ብዙ መስዋዕትነት የጠየቀ ነው ምናቀው ነው ማወራ እኔ በየቤቱ በየ አካባቢው ከኛው ቅና ውጪ በተለያየ መንገድ እኛን ሲደግፍ እኛን አምኖ ሲታገል መስዋዕትነት የተከፈለ ብዙ ሰው አለ እዚህ ሀገር ላይ መረጃም ስለዚህ እነዛ ቀኖች ይሄንን ስሜት አመጡባል ለደቱ ግን በተለይ አንተ በተለያዩ አጋጣሚዎች ስምህ በበጎ እንደ ጀግና ሲነሳና ወደ ላይ ሲደርስ ነበር ወደታች ደግሞ በበጎ ባልሆነ መንገድም ሲነሳ በተደጋጋሚ ሰምተናልና በዛ ጊዜ እንደው ባልገባው ብለ ነበር ወደዚህ የፖለቲካ ዓለም ወል እንግዲህ ሰውነህና ያው ስሜትህ ይወጣል ይወርዳል ከሁሉ በላይ ነው አሁን ኢትዮጵያ ውስጥ ትልቁ ችግር ምን መሰለህ የምትከሰሰው የምትፈረጀው በራስህ ማንነት አይደለም አንተ በምትሰራው በምትናገረው ነገር አይደለም ሰዎች ወይም ሌሎች ኃይሎች ስላንተ በሚናገሩት ነው እና በዚህ ምክንያት ባንተና በህዝብ መካከል የሆነ ከባድ ሚስ አንደርስታንዲንግ ሲፈጠር ልብ ይሰብራል ከባድ ይፈታተናል
እና የሚፈታተነን ወቅት አልነበረ ማለት አልችልም እዛ ሂደት ላይ እንዴት እንደወደቀን እናቀዋል አቋም ነው እዛ ቦታ እንድንወድቅ ያደረገ እና ጆሮዬ ውስጥ ያቃጭላል አንድ ጧት ላይ ሙሸ ደወለና ልደቱ ከ70 ሚሊዮን ህዝብ ጋር እኮ ነው የተጣላ ነው አለኝ ሄሎ ስታፍ ግን ያም ሆኖ ለመንበርከክ ዝግጁ አልነበረ እና እንዲህ አይነት የሚፈትኑ ወቅቶች አሉ። ግን እነቱን ለመናገር በአጠቃላይ ማለት ነው ያው በየተለያየ ወቅት የሚወጣና የሚወርድ ስሜት መኖሩ እንደተጠበቀ ሆኖ በአጠቃላይ ግን እነቱን ለመናገር እኔ ራሴ እንደ ድለኛ ሰው ነው በዚህ ሂደት በማለፌ የምቆጥረው። ምክንያቱም የትም ትምህርት ቤት ገብቼ ለየቱም ያህል ጊዜ ብማር የኢትዮጵያን የፖለቲካ ሪያሊቲ አሁን ባለው ሁኔታ ተረዳው። ስለዚህ እኔ ራሴ እንደዛ አርጌ ነው መቆጥረው የግድ መታለፍ ነበረበት አሁን ያለኝን ማንነት ብርም ባርጎ ቀጥቅጦ ነው ቀርጾ የሰጠኝ በዛ ሂደት ውስጥ ማለፌ ነው ብዬ አስባለሁ። ሁለተኛ ሁል ጊዜ ከራስ ጋር ካልተጣለህ በእውነትም ያቋም ሰው ከሆንክ የመርህ ሰው ከሆንክ ወድቀ አትቀርም። አሁን እያየ ነው ኢትዮጵያ ነው በሂደት ኢትዮጵያ ህዝብ ውስጥ የነበረውን ወደዚህ ስመጣ ሁለት ሶስት ሰው መንገድ ላይ አቁሞ ይቅርታ ይጠይቀኝ ነበር። እስካሁን ድረስ የመረዳቱ ጉዳይ እየተጠራቀመ እየሰፋ ነው የመጣው። ስለዚህ you know አንድ ሰው ራሱን ካልከዳ ከራሱ ጋር ካልተጣላ መርህ አቋም ካለው ወድቆ አይወድቅም። ይሄ ለኛ አይደለም እኛ ኦሬዲ ጊዜውን አሳልፈናል መጪው ትውልድ ይማርበታል ብዬ አስባለሁ። ወደፊት ፖለቲካ ትግል ውስጥ የሚገቡ ሰዎች ይማሩበታል ብዬ አስባለሁ። ለማንም ፖለቲከኛ መማር ያለበት የሚያራምደው አቋም ትክክልም ይሁን ስተት ምክንያቱም በፖለቲካ ላይ ስተትም ትክክልም ይባል አቋም አለ ብዬ አላም። በአንድ ወቅት ባለን ግንዛቤ ነው አንድ ነገር ትክክል ነው ስተት ነው ብለን ምንፈርጀው በሂደት ሊቀየር ይችላል። ዋናው ነገር ግን የሚያራምደው አቋም ትክክልም ይሁን ስተት አንድ ሰው ፖለቲካ ውስጥ ሲገባ መርህ ያስፈልገዋል አቋም ያስፈልገዋል ለዛ ታማኝ መሆን አለበት you know። ስለዚህ ዋጋ አስከፍሎናል ግን ደግሞ አነሰም አደገም ትንሽም ቢሆን በታሪክ ቦታ ይኖርናል ብዬ አስባለሁ። መልካም ወደ ሙሼ ስመጣ ቅንጅት በጊዜው በ97 ምርጫ ለፓርላማ ያወዳደራቸው እጩዎቹ በሙሉ ቢያሸንፉ ከ50% በላይ ድምጽ ያገኝ ነበር? አያገኝ። ከ50% በላይ ያቀርበናል። ግን ምንድነው ያቀረብነውን እጩ ሁሉ እንዲያሸንፍ ማድረግ የምንችልበት ነባራዊ ሁኔታ ግን አልነበረም። አልነበረም እሱ ነው ዋናው ነገር። ምክንያቱም 50% በላይ እጩ ያላቀረብ እጩ ደረጃ አቀርባቸዋል። አዎ 130 መቀመጫ ብቻ ነው ያላቀረብነው ከ547 130 ጭራሽ አላቀረብነው። እሺ ኦኬ። ግን ያቀረብነው ሁሉ ያሸነፈ የሚችልበት እድል አልነበረም። ለምን በላይ ለምሳሌ ታዛቢ ማቅረብ አለብህ። ያቀረብነው ታዛቢ ይፈልግ የነበረው ከ90,000 በላይ ታዛቢ ማቅረብ ነበረብን ያንዳንዱን የምርጫ ኮንስቲቲዩንሲ ለመሸፈን። እኛ ግን ያቀረብነው 15,000 ታዛቢ ነው። ብዙ ምክንያቶች ነበሩ። እነዚህን ሁሉ ምክንያቶች ስታያቸው በዛን ጊዜ ያቀረብነው እጩ ሁሉ 100% ማሸነፍ የሚቻልበት እድል አልነበረም። መንግስት የመመስረት እድልም አልነበራቸው አልነበረም። ይሄን ከምርጫው በኋላ አይደለም ከምርጫው በፊት ቁጭ ብለን እንደ ኢዴፓ ገምግመን ዘንድሮ ልናሸንፍ የምንችለው አዲስ አበባ እናሸንፋለን ሙሉ በሙሉ በተወካዮች ምክር ቤት ደረጃ ፊገሩን አስተውሳለሁ 86 አካባቢ መቀመጫ እናሸንፋለን ያለው። ለምንድን ነው ይሄን ያለው? እኛን ለመምረጥ የሚችለው ህብረተሰብ ባግባቡ መብቱን ሊያስከብር የሚችል ህብረተሰብ ያለው በአብዛኛው ከ30,000 በላይ ህዝብ ባለባቸው ከተሞች ነው። እኛም ታዛቢ አቅርበን የምርጫውን መጭበርበር ልንቆጣጥር የምንችለው በእነዚህ አካባቢዎች ነው። በእነዚህ አካባቢዎች እርግጠኛ እናሸንፋለን። ከዚህም ሞቅ ያለ የፓርላማ መቀመጫ አገኘን። አዲስ አበባ ምክር ቤትን እንዳልነው ሙሉ በሙሉ አሸነፍን። ኦኬ። ይሄ አንደርስታንዲንግ እኛ ላይ ብቻ አልነበረም። ኋላ ላይ ወጥተው ለምን መንግስት አልሆነም ሲሉ የነበሩ ፓርላማ መግባት የለብንም የሚሉ የፖለቲካ መሪዎች ሁሉ የሚጋሩት ሐሳብ ነበር። ለምሳሌ ሙሼ ለምን አዲስ አበባ ምክር ቤት ተወዳደረ? ያኔ ለፓርላማ አልተወዳደረም። አዲስ አበባ እንደምናሸንፍ እርግጠኛ ስለነበር ጠቃሚ የሆኑ ሰዎች አዲስ አበባ ምክር ቤት ላይ መወዳደር አለባቸው ብለን ወሰን። ዶክተር አድማሱ ለምን እንደሆነ ለአዲስ አበባ ያወዳደር ነው? ዶክተር ብርሃኑ ለምን እንደሆነ ለአዲስ አበባ ያወዳደር ነው? በአገር ደረጃ እንደማናሸንፍ እኛ ብቻ ሳንሆን እነ ዶክተር ብርሃኑም ያውቁ ነበር። አጭር ብልም ፖለቲከኛ ነውና ማናገረው ንግግራችን እየሄደ ነው ጨርሰናል። የፖለቲካ ህይወቴ የግል ህይወቴን ጎርቶታል ለግል ህይወቴ እንኳን ጊዜ አልነበረኝም ስትል ነበር። ልደቱ ትዳር ይመሰረታል? አጭር ጥያቄ ወይስ መንገድ ላይ ነው? እስካሁን አልመሰረተም።
የመመስረት ድሩም በጣም የጠበበ መጥቷል ግን እርግጠኛ ሆኜ መናገር አልችልም ሙሻ ምልጧል እንግዲህ ሙሼማ ልጆች ወልዷል ባለቤትን በአጋጣሚው እንተዋወቃት ባለቤቴ ጽጌረዳ ገበየው ትባላለች እንግዲህ በተዳር አሁን እኔ ጽዮን ነው ማለት ጽጌረዳ መሆኑን አላውቅም ሁለቱም ያላት የቤት ስም አላት እንግዲህ ከተጋባን 11 አመታችን ነው ቀድም እንደነገርኩክ የቅርጅት ፖለቲካ አንዱ በኔ ህይወት ላይ ያሳደረው ገምቢ ነገር ብዙ ችግሮች ቢኖርበትም ያ ነው የተፈጠረው ነገር ቁጭ ብዬ ራሴን እንዳስብና የማህበረሰብ ግዴታ እንድወጣ አድርጎኛል በመስመር ላይ ነበር ግንኙነት ቢኖረንም አሁን ወደ ትዳር ገብቼ ልጆች በመስረት አለብኝ የሚለው ነገር እንደወሰን አድርጎኛል ደስ ይላል በጣም አቶ ሙሼ ሰሙ እና አቶ ልደቱ አያሌው በማን ከማን ከመሳይ ጋር በኢቢኤስ ቴሌቪዥን ጊዜያችሁ ሰውታችሁ ቆይታ ስላረጋችሁ በጣም እናመሰግናለን እግዚአብሔር ያክብርልን ብለናል በጣም ነው እናመሰግናለን በጣም ነው እናመሰግናለን